መራክን አልወድም የሚለውን ስራ ለሱ ነው አይደል የሰራሽለት? ያው ለሱ ነው እንግዲህ። መራክን አልወድም ሚትከን አላምንም መራክን አልወድም ሚትከን አላምንም ቀጠሮ ቦታ ምረጭና በዝናብ ቀጠሪኝ በስብሽ እንደመጣ ያሸደን ቀጠሮ ቦታ ምረጭና ቦታ ምረጭና ያዘልኝ ቀጠሮ ቦታ ምረትና ቦታ ምረትና እንኳን አደረሳችሁ ብለናል በጋራ። እንኳን አደረሳችሁ ያት ቤተሰቦችንም አዘጋጆችንም ሁላችሁንም አሜን። እንኳን አብሮ አደረሰ። በዓል እንዴት ነው? እግዚአብሔር ይመስገን። ቤት ቆንጆ ነው። እንግዲህ ምናሉሽ ረታ ነው አሁን ያገኘ ነው በስልክ መስመራችን ላይ ስለተገኘሽ ደስ ብሎናል። እንግዲህ ሙያ በጣም አንቺ ጋር በሽበሽ ነው የሚኖር የሰምተናል። ታማ ከክፉ ጀመር እንዴ? እየዳማው ነው አይደል? ምን ትርጥራለው ነው ምንም ማለልያው። እንግዲህ ምናሉሽ ያው እንግዲህ የቤተሰብ ኃላፊ ነሽ እንደዚሁም ደግሞ በኢትዮጵያ ሙዚቃ ላይ ደግሞ የራስሽ የሆነ ገጽ አለሽ። ባለቤትሽም በኢትዮጵያ ሙዚቃ ላይ የራሱን የሆነ አሻራ እኔ ነኝ አለ። የበላይ ልጅ ነኝ የዛ ሳተና የሰመጥሩ ቆራጡ ጀግና ይሰለፈና ፈረስ ከግረኛ እኔ ነኝ አለ ይሞክረኛ ለነገሩ አንቺ ራስ እኮ መራክን አልወድም የሚለውን ስራ ለሱ ነው አይደል የሰራሽለት? ያው ለሱ ነው እንግዲህ። የዛን ዘመን እንደው ትውስታ በዚህቸው አጋጣሚ እናንሳትና መራክን አልወድም እንዴት ነበር የተሰራው? ከዛ በኋላ ደግሞ በመላ ኢትዮጵያ በጣም የመደመጥ እድል አግኝቷል። እሱም ሱዳንኛውም ተቀራራቢ ጊዜ ቢሆንም በጣም ተደምጣውልሽ ነበር በዛን ወቅት ላይና እስቲ ስለሱ ጥቂት ነገር አውሪን። ያው እንግዲህ መራክን አልወድም ያው ብዙ ጊዜ ብየዋለሁኝ። ያው ለሱ ነው የተሰራው በወቅቱ። እኔና እሱ በአብረን ኦልሬዲ መኖር ጀምረናል እና ያው እንደዛ የፍቅር ግንኙነት ሰዓት ነው። ያው በትዳር አብረን እንትን ባንልም ግን እኔም ክለብ ሰራ ነበር እሱም ክለብ ይሰራ ነበር። ከዛ መለያየቱ መጣና ወደ አረብ ሀገር ሄደ። ያው ከዛዛት ናፍቆት ሸንቆጥ ሲያደርግ የተጻፈ ነው ግጥሙን የራሴ ዜማውም እና የራሴ ውስጤን በዓል ሲሆን እንደዚህ ብቻህን ስታሳልፍ ከቤተሰብ አንድ ወረድ ይወጥሃል ተመታገባም እና በከፋኝ ሰዓት የጻፍኩት ነው። እሱ ለሱም ሰርፕራይዝ የተደረገ ነው አያውቅም ነበረ እና ሰውም በጣም በጥሩ ሁኔታ የተቀበለ። ያው እውነተኛ ነገር ሲሆን አንዳንድ የሚነካው ነገር አለ። አጥሩ ስሜት ነበረው እግዚአብሔር ይመስገን። እንደው አዎ እንደው በከፊል አስታውሽን እባክሽ። ያ ዘመን ራሱ ዛሬም ድቅን ይላል። ብዙዎች ደግሞ በእንደዚህ አይነት የህይወት መንገድ ውስጥ ዛሬን እያለፉ ያሉም ሰዎች ስላሉ እያሉንም ነበረ ቅድምም እያሉን ስለነበረ ለምሳሌ ሚሊዮን 9ኛው ሺ ገብቶ ነበር በስልክ መስመራችን ላይና እሱም እንደዚሁ በቅርብ ተጋብተናል ግን ዛሬ ላይ አብረን አይደለንም በጸብ ሳይሆን በናፍቆት ነው የተለያየ ነው እስከማገኝ ያት እንደው ጭር ብሎብኛል ይያለ ነበርና እስቲ ባክ ልጄ በጣም ነው የምትወደው በጣም ነው የምታስቀን ትልቆኝ ትምርቴን ስጠልስ ትብይት ነው ማጋባው ይያለ ታዱቷል ስላትግል የለም ሁለተኛ ያለው ሰገዳሪ ተሰማኝ። ያው ያዳመጠ ነው ያዳመጠ ነው ማለት ይርበጣ ነው እሺ መራክን አልወድም
ሚትከን አላምንም መራከን አልወድም ሚትከን አላምንም አይሰነቀ ልቤ መጓዝ ለምን አሉታ ከከፍ አትረክብኝ ካይኔ ይላል እንግዲህ አውነት የሚያምር ነው እኔ እንግዲህ ያው በቅርብም ስለማውቀ ሊሆን ይችላል ሱዳንኛው ላይ የነበረሽ አቅም በጣም ይገርማል እስቲ ሱዳንኛውንም ለቤተሰቦቻችን ባክሽ ዛሬ ባል ስለሆነ አዎ እንግዲህ ከዛ በኋላም በአልበምም ደረጃ እንደዚሁ በተለያየ መንገድ በተለያዩ መድረኮች ላይም ደግሞ በርካታ ስራዎችን የመስራት እድል አግኝተሻል። ዛሬ ላይ ያለው ሁኔታ ምን ይመስላል? ያው እንግዲህ ቤተሰቦቻችን እግረ መንገዳቸውን እቺን ጠበቅ ያረጋሉ። እንግዲህ ብርክቲ ወደ በኋላ ላይ ሙዚቃውን ከፍ አርጋ ታስደምጠናለች። አሪፍ ነው። እስቲ ሐሳብሽን በዚህ ላይ ዛሬ ላይ ምን እየተሰራ ነው? አንቺም ባለቤትሽም ምን እንጠብቅ? አዎ እንግዲህ አው እሺ እንደምትጠበቀው ያው አንድ መሰራው ቪዲዮ ክሊፕ አለ። አሁን ሁለተኛ አልበሜን መስራት ይታወቃል ከ6 ወር በፊት አትሄድብኝ የሚለውን አልበሙ መጠሪያ አሁን ቪዲዮውን እየሰራሁት ነው። በፊት ውደደኝ የሚለውን ቁጥር አንዱን ሰርቼው ጥሩ ተቀባይነት አግኝቷል ውደደኝ። አሁን ደግሞ አትሄድብኝ ቪዲዮ ሰርቼ በቅርቡ ለህዝብ አደርሳለሁ። ኦሬዲ ፕሮዳክሽኑ አልቋል። አሹ ደግሞ ሙሉ አልበሙን ጨርሶ ድብ ድብ ያለ ነው ቪዲዮ። አረ እየጠበቅን ነው አሹ ፈሩተው ለኛ ለኛ አለ ለጅንኑ ተተክቶ እዴ ጅንኑ መጣ። በነገራችን ላይ እኔ ብጅነቴ ስሜ ጅንኑ ነበርና ምን ነው ሳሚ ነው ማለት ነው ለኔ ሳይሆን አይቀርም ይሄ ነገር ነው። በቃ ልጅየው ተተካ ከኔ ለኛ ለቀጥሎ በሚል አይነት አይዲያ ምንም የሚል ቁጥር ለቱን ይዞ መጥቷል። አልበሙም አልቋል። ቪዲዮውን አሁን በቅርቡ ዛሬ ራሱ ማታ ላይ ኖሽዋ ላይ የሚለቀቅ የጎንደር ዘፈን አለው ቀጥፋል። ስለዚህ ወደ ቤተሰቦቻችን ዛሬ ማታ ላይ አዎ ያገኙት አዎ ያገኙታል። ከእግዚአብሔር ጋር እንግዲህ እኛ ያው በዚሁ ነው ያው ሙያችን ያው ስለሆነ እየሰራን ያለ ነው። ስለዚህ ጠብቁን ነው እንግዲህ ምን ልለው። መልካም በስተመጨረሻ እንግዲህ ለወዳጅ ለዘመድ ለመላ ኢትዮጵያ ህዝብ ባሉ የሰላም እንዲሆን እንመኛኝና ሌላ ጊዜ ደግሞ በሰፊው አንቺን ባለቤትሽ ምን እንገናኛለን። እንግዲህ መጨረሻ መልእክትሽ እንስማ። አመሰግናለሁ በጣም ሁላችሁንም ያዱ ቤተሰብንም በሙሉ መላው ያዱ ሬዲዮ ፕሮግራሞችና ፕሮግራም አዘጋጆችን በሙሉ የገና በዓል የሰላም ይፍቅር የደስታ እንዲሆን እመኛለሁ። ሀገራችንን ፈጣሪ አምላክ ይባርክልን። አዎ ሰላም ፍቅር አንድነታችንን ጠብቆ ሌላ ዘመን እንደገናም ሌላ ዘመን እንነሻገር ለልጆቻችን ሰላም የሞላባት ፍቅር የሞላባት ሀገር እንድናስረክብ የእግዚአብሔር ፈቃድ ይሁንልን። መልካም ጊዜ ሁላችሁንም በጣም አመሰግናለሁ። አዎ በስተመጨረሻ የኔ ባልደረባ እኔ በጣም ኮኔ ማደንቃት ያለች አዎ በዚህ አጋጣሚ እዚህ አጋጣሚ መልክት ይላስተላል። እኔ በጣም አመሰግናለሁ። እሺ እሺ መልካም በዓል ይሁንልሽ። እሺ በጣም እኔ እናንተንም ሰማችኋለሁ እስከ ዳር አዲስ በርቱልን። እሺ እንበረታለን። አሜን ለውላች መራክን አልወድም ሜክን አላምን መራክን አልወድም ሜክን አላምን አይጨነቅ ልቤ መጓዝ ለምኔ አሉታ ከግብ አትራግብኝ ካይኔ። Thank you.